ማለት ሰብስክራይብ የምትለው አንድ በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። እዚህ ላይ የምናየው ትሪን በተመለከተ ይሆናል ማለት ነው። ስታክን አይተናል፣ አሁን ደግሞ ትሪን እናያለን ማለት ነው። በነገራችን ላይ እነዚህ ትሪ ዴታ ስትራክቸሮች እነዚህ ኤዲቲ አብስትራክት ዴታ ታይፕስ እና ኪዊ ስታክ ምናምን የሚባሉት ፓርቶች በጣም ተተግብረዋል። በሲ ፕላስ ፕላስ በጃቫ በደንብ አድርጎ ተተግብረዋል የሚለውን እንድታውቁ እንፈልጋለን። በጣም የተጠና ሴኪሪቲ ኢሹ ሶልቭድ የሆነ ማለት ነው። በጣም አለ። ለምንድን ነው የምንማረው የሚለውን አንዳንዴ ለምን እንማራለን የሚል ሀሳብ እናነዛለን። እኛ እኮ የምንሰራው ሰዎች ስለሆን ያን ስታክ የሚባለውን ፋንክሽን ሰርተን የምናስረክብ ለኤንድ ዩዘር ተብለን ነው እየተማርን ስለሆነ ማለት ነው። ሳይንሱ ነው እየተማርን ያለ ነው። እና እንዴት ይሰራል የሚለውን ነገር ማወቅ ተገቢ ይመስለኛል። ኢን ማይ አንደርስታንዲንግ አስ ፐር ማይ አንደርስታንዲንግ ማለት ነው። ስለዚህ አሁን ትሪ የሚለውን እናያለን። እንደተለመደው ኢትዮ ፕሮግራሚንግ ዌብሳይት ላይ ነው። ኢትዮ ፕሮግራሚንግ ዶት ኮም የምትለዋ ላይ እንግባና ኢትዮ ፕሮግራሚንግ ዶት ኮም ላይ እና ፊት ለፊት ይመጣል። እዛ ላይ ነው ሁሉንም ነገር የምናየው እንላለን። ክሊክ ስናደርገው በቀጥታ ይገባልናል። ስለዚህ እዛ ላይ ነው የምንጀምረው እንላለን። ኢትዮ ፕሮግራሚንግ ዶት ኮም ይሄ ነው። በነገራችን ላይ ማስታወቂያዎቹ ያው ግዴታ ነው እንግዲህ በምን ሰርቫይቭ እናደርጋለን። የማስታወቂያችሁ ሁኔታ ምናልባት የመስራት እቅድ ያላችሁ ሰዎች ካላችሁ ምን ይገኛል በማስታወቂያው ምናምን የሚለው እንዴትስ ነው አፕላይ የሚደረገው ሌላ ኢሹ ሆኖ ሳለ ይሄን ማየቱ በራሱ እንደዚህ ፊት ለፊት መታየቱ ማስታወቂያዎችን በጣም ትንሽም ቢሆን ያው ኢትዮጵያዊ ስለሆን ብዙ ስለማናገኝ ኢትዮጵያ ውስጥ የሚታይ ከሆነ ትንሽ ከሀገር ውጭ ከሆኑ ትንሽ ጨመር ይላል። ክሊክ ተደርጎ ማስታወቂያው ክሊክ ከተደረገ ግን የበለጠ በጣም ልዩነት አለው። ኤክስትሪምሊ ልዩነት አለው ክሊክ ሲደረግና ሳይደረግ ማለት ነው። ስለዚህ ይሄ እኛ በዚህ ነው የምናገኘው እንድታውቁ ነው፣ ጀስት ለማሳወቅ ያለው። ስለዚህ ወደ ዳታ ስትራክቸራችን እንሂድና ወደ ትሪ ነው የምንሄደው። ትሪ የመጀመሪያውን ፓርት እችን ነው የምንከፍተው። ትሪ ለምን ያስፈልጋል ምናምን የሚለው ፓርት ትሪማ ትሪ ነው። ትሪ አንድ ቅርንጫፍ ላይ ያሉት ፍሬዎች በሲኩዌንሻል ቢቀመጡ በጣም ብዙ ነው፣ ግን ትሪ ላይ ሲሆኑ አንድ ዛፍ ላይ ሆኖ ስናያቸው ዛፉ ላይ በጣም ትንሽ ሆነው ነው ትንሽ ቦታ ነው የሚይዙት ትንሽ ቦታ ነው። ምክንያቱም እንደዚህ ሆኖ ሆሪዞንታሊ ቨርቲካሊ ይከፋፈላሉ ማለት ነው። ልክ ያንን ስትራክቸር ነው የምንይዘው ማለት ነው። ለምሳሌ አምስት ማንጎ ቢኖር አምስት ማንጎ በአንድ ዛፍ ላይ ከዚህ እዚህ ጋር እንዳለ ዝም ብለን በስሪዲ ብንወስደው ራሱ በዚህ ላይ ሶስት ቦታ ላይ ቢከፋፈሉት ራሱ ሶስት ቦታ ነው የሚይዘው፣ ወይም በአንድ ሮው ላይ ሊያልቅ ይችላል ማለት ነው አምስቱ። ግን ሲኩዌንሻል ካደረግ ነው ሙሉን አንድ ወደ አምስት አካባቢ ይይዝብናል የሚለው እንድናይ ነው። ትሪ ከዚህ በፊት ያየናቸው ሊኒየር ዴታ ስትራክቸሮች ያልናቸው አሉ። ሊኒየር ዴታ ስትራክቸር የዴታ ስትራክቸር ሴት ሊኒየር ኢፍ ኢትስ ኤለመንትስ ፎርም ኤ ሲኩዌንስ፣ በቀጥታ ሲኩዌንስ ክሬት የሚያደርጉ ከሆነ እንደዚህ ሳጥን እየሰራን ምናምን ምናምን አርገናል አሳይተናል። ዝም ብለን እንደዚህ አይነት ሲኩዌንስ ከሆነ ምንም ይሁን አሬ ብቻ እንዳናስብ፣ ዴታ ስትራክቸር ሊንክድ ሊስትን ሊሆን ይችላል። ሊንክድ ሊስት በዚህ አይነት ወይ ሊንክድ ሊስት አሁን ሲኩዌንሻል ነው የሚባለው። ከአንዱ በኋላ አንዱ፣ ከአንዱ በኋላ አንዱ፣ ከአንዱ በኋላ አንዱ ሲኩዌንሻል ነው የምንለው። ስለዚህ ምንድን ነው እዚህ ጋር የሚለው የዴታ ስትራክቸር ሊኒየር የሚባለው ፎርም ሲኩዌንስ ፎርም ወይም ሊኒየር ሊስት ፎርም ካደረጉ ነው። እነዚህ ውስጥ ለምሳሌ አሬ አንዱ ነው፣ ሊንክድ ሊስት አንዱ ነው። ስታክ ኪዊ ያው የሊንክድ ሊስት ኢምፕሊመንቴሽኖች ናቸው። ስታክም አንዱ ላይ አንዱ ነው የሚጫ ነው፣ በትሪ መልክ አይደለም። ትሪ አይደለም። ስታክ ማለት ዘንቢል ብላችሁ ብታስቡት ዘንቢል ላይ አንዱ ላይ አንዱ፣ አንዱ ላይ አንዱ እየደራረሙ፣ ኪዊ አንዱ ላይ አንዱን እየደራረም ከፊት የወጣው የስታክ እና የኪዊ ልዩነት አይ ቲንክ አይተናል፣ ታያውቃላችሁ ብዬ ነው የማስበው። ነን ሊኒየር ዴታ ስትራክቸር ግን እንደ ትሪ እና እንደ ግራፍ ያሉት ነን ሊኒየር ይባላሉ። ነን ሊኒየር ኢትስ ኤሌመንትስ ዱ ናት ፎርም ኤ ሲኩዌንስ፣ ሲኩዌንስ ቀጥ ያለ ሲኩዌንስ ክሬት ካላደረጉ ነው ማለት ነው። ስለዚህ ትሪ የሚለውን አሁን ለማየት ጥረት እናደርጋለን ማለት ነው። ትሪ ማለት የሴት ኦፍ ኖድስ አሉት ኤጅስ አሉት ዳት ኮኔክት ፔርስ ኦፍ ኖድስ ሲምፕሊ፣ እዚህ ጋር በቀላሉ እንደዚህ እናርጋቸው ይሄ ትሪ ነው ብለን ነው የምንወስደው። ይሄ ለምሳሌ ትሪ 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 ነው ይሄኛው። አሁን ለምሳሌ ይሄ ትሪ ምንድን ነው የሚሆነው? ኖድስ አሉት። ኖድ የሚባሉት እነዚህ ናቸው። ይሄ ኤ ብትሉት፣ ቢ ብትሉት፣ ሲ ብትሉት፣ ዲ ብትሉት እና ኢ ብትሉት
እነዚህ እንዳሉ ኖድስ ይባላሉ ማለት ነው። ኖድስ ይባላሉ ማለት ነው። ይሄ ኖድስ አለ፣ ይሄ ኖድ አለ፣ ይሄ ኖድ አለ፣ ኖድ ይባላሉ። ኤጅስ እነዚህ ናቸው። ይሄ ለምሳሌ ከኤ እስከ ሲ ያሉ እነዚህ፣ ከኤ እስከ ቢ ያሉ እነዚህ ኤጆች ይባላሉ። ይሄ ኤጅ፣ ይሄ ኤጅ፣ ገመዱ ኬብሉ ኤጅ ይባላል። ኬብሉ ኤጅ ይባላል። እንግዲህ በምን ሪፕሬዘንት ሊደረግ ይችላል ምናምን ምናምን ብዙ ነገሮች አሉ። ከኔትወርክ ጋር ልናያይዘው እንችላለን፣ በተለያየ መልኩ ልናያይዘው እንችላለን ማለት ነው። ስለዚህ ሴት ኦፍ ኖድ ዳት ፔር ኦፍ ኖድስን የሚያገናኝ ኤጅ አለው፣ ኬብል ገመድ አለው። ሩት ትሪ ሩት ያለው ትሪ ማለት ነው። ሩት ትሪ ሩት ያለው ትሪ የምንለው ምን አይነት ነው ይለናል። ዋን ኖድ ኢዝ ዲስቲንግዊሽድ አዝ ኤ ኖድ መኖር አለበት። አንዱ ምን መሆን አለበት? ሩት መባል አለበት ማለት ነው። ሩት ትሪ የምንለው አንዱ ሩት ሲሆን ዋን ኖድ ኢዝ ዲስቲንግዊሽድ ኤንድ ኤቭሪ ኖድ ሲ ኤክሴፕት ዘ ሩት ኢዝ connected from exactly other node P. And node and ወላጅ ብቻ ነው ሊኖረው የሚችለው አንዱ ትሪ ነው። አለዚያ ግራፍ ይሆንብናል፣ አለዚያ ግራፍ ይሆንብናል። ስለዚህ አሁን ይሄ እንዳያችሁት ኤግዛክትሊ ሁሉም ከላይ የሚመጣው አንድ ነው እንጂ ከዚህ እንደገና መጥቶ እዚህ ጋር ቢያያዝ ግራፍ ነው የሚሆነው፣ ይሄ ትሪ ነው የሚሆነው። ማለት ትሪ ከሆነ ኤግዛክትሊ ዋን ፓረንት ነው የሚኖረው፣ አንድ አባት ነው ያለው፣ አንድ እናት ነው ያለው አይነት ስታፍ ማለት ነው። ፒ ኢዝ ሲስ ፓረንት ፒ ኢዝ ሲስ ፓረንት። ለምሳሌ ኤቭሪ ሲ ኤክሴፕት ዘ ሩት ኢዝ ኮኔክትድ ፍሮም አዘር ኖድ ፒ አዘር ኖድ ፒ። እቺን ለዚህኛው እነዚህን ሲ ብትለው ለምሳሌ ይሄ ፒ ቢሆን ከአንድ ውጭ አባት ሊኖረው አይችልም፣ ይሄም ከአንድ ውጭ ይሄም ከአንድ ውጭ አባት ሊኖረው አይችልም። ሲ ቻይልድ ለማለት ነው፣ ፒ ፓረንት ለማለት ነው። ዴር ኢዝ ዘ ዩኒክ ፓት ፍሮም ሩት ቱ ኢች ኖድ። ዩኒክ ፓት አለ ስለ እያንዳንዱ ኖድ። ዋይ it is not like what we call it's not like a tree. ይሄ እንደዚህ መጥቶ ወደዚህ አይገናኝም። it's not like a graph graph አይደለም ይሄኛው፣ ወደዚህ አይመጣም። ስለማይመጣ once እዚህ ቅርንጫፍ ውስጥ ከገባ በቃ አለቀ። ስለዚህ ወደዚህ ለመሄድ ለምሳሌ ወደዚህ ለመሄድ ከፈለኩኝ ይሄን r ብለው r p c ይመጣል ማለት ነው። r p c ወደዚህም ለመሄድ ከፈለኩኝ r p ይሄኛው a ብለው r p a ከዚህ መሄድ ከፈለኩ። ስለዚህ ዩኒክ መንገድ ነው ያለው። ግራፍስ ከሆነ በጣም ብዙ መንገድ ይኖረዋል። ከትሪ ለየት የሚያደርገው ይሄ ነው። ግራፍ ግን ብዙ መንገድ አንድ ቦታ ለመሄድ ለምሳሌ ካዛንቺስ ለመሄድ ሜቢ ኢፍ ዩ አር ኢን አዲስ ካዛንቺስ ለመሄድ በተለያየ መንገድ ካዛንቺስ ልንሄድ እንችላለን ማለት ነው። ካዛንቺስ ልንሄድ እንችላለን፣ በፒያሳ በኩል ልንሄድ እንችላለን። በፒያሳ ካልተመቸን በስቴዲየም በኩል ልንሄድ እንችላለን። ሌላ ደግሞ በመገናኛ ዞር ልትሄድ ትችላለህ። ካዛንቺስ ለመሄድ በመገናኛ በኩል መምጣት ትችላለህ። ሌላ አይ ዶንት ኖ ብዙ ወይ ይኖረዋል ማለት ነው። ስለዚህ ይሄ ያ በግራፍ ነው ኢምፕሊመንት የሚደረገው። ይሄ ግን በግራፍ ኢምፕሊመንት ማን ነው ትሪ ስለሆነ አንድ ዩኒክ ዌይ ነው የሚኖረው። እዚህ ጋር ዜር ኢዝ ኤ ዩኒክ ፓድ ፍሮም ኤ ሩት ቱ ኢች ኖድ ይላል። ፍሮም ኤ ሩት የሚለው ለምሳሌ ካዛንቺስ ብላችሁ ሰዱት። ኢች ኖድ የሚለው ደግሞ ወደ እያንዳንዱ ወደ ከመነሻ ወደ መድረሻ አካባቢ ናስበው። ወይም ካዛንቺስ አንድ ቦታ ነው ብለን ብናስብ መነሻችን ሌላ ጋ ቢሆን ለምሳሌ መነሻችን የት እንበለው ስቴዲየም ብለን ብንል መነሻችን ወደ ፒያሳ ለመሄድ ከስቴዲየም ወደ ፒያሳ ቀጥታ ልንሄድ እንችላለን። በካዛንቺስ በኩል ልንሄድ እንችላለን ወደ ፒያሳ፣ መድረሻችን ፒያሳ ነው። ወይም ደግሞ በጣም ይርዘም ከተባለ አይዶን ነው እንግዲህ ይሄ የትምህርቱ ፓርት አይደለም ጂኦግራፊ። ስለዚህ ይሄን ሀሳቡን there is a number of edges in a path in the length of the path. The number of edges in a path is the length of the path. ምን ያህል ፈጀበት ለማለት ሌንግዙን ለማወቅ ከዚህ ይሄ ሁለት ኤጅ አንድ ሁለት ሁለት ኤጅ ፈጀበት እንላለን። አንድ ሁለት ሁለት ኤጅ ፈጀበት፣ ይሄስ አንድ ኤጅ ፈጀበት ከዚህ ወደዚህ ለመሄድ አንድ። ስለዚህ the number of edges ሌንግዝን ያመለክታል ለማለት ነው። the number of edges ሌንግዝን ያመለክታል የሚለውን እንድትወስዱልን ነው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ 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 ላይክ ሼር አድርጉልን እንላለን። በዚህ ወይ ይቀጥላል እንላለን። ባይ ባይ።